በስዊድን የሚገኙ የኤርትራ ኮሚኒቲ አባላትን ያማከለው የጋሻው ንቅናቄ ቅዳሜ የመጀመሪያውን ስብሰባም ጀምሯል ሊባኖስን የሚያንቀጠቅጠው የእስራኤል ስጋት ሄዝቦላ መሪው ሐሰን ናስራላ ናቸው ሐሰን ናስረላም ከአውሮፓውያኑ 1992 ጀምሮ ሊባኖስ ውስጥ የሚገኘውን ሄዝቦላ በመምራት እስካሁን ቆይተዋል ከአገሪቱ ውስጥ ተራዊት ጎን የታጠቀ ኃይል ያለው ቡድን በአሁን ጊዜ ሊባኖስ ውስጥ ካሉ የፖለቲካ ኃይሎች ሁሉ ከፍተኛ ተጽዕኖ አለው መሪው ናስረላ ከሊባኖስ ባሻገር በሌሎችም የአረብ ሀገራት ታዋቂ ሲሆኑ ሄዝቦላ በሊባኖስ መንግስት መዋቅር ውስጥ ስልጣን እንዲኖረው በማስቻል ቁልፍና ታሪካዊ ሚናም ተጫውተዋል ናስረላ ከኢራን እስላማዊ ሪፐብሊክ መንግስትና ከመሪው አያቶላህ አሊ ሐሚኒ ጋር ልዩ ግንኙነት አላቸው ምንም እንኳን ሄዝቦላህ በአሜሪካ ሽብርተኛ ድርጅት ቢባልም ኢራንና ናስረላ ያላቸውን ጥብቅ ግንኙነት ደብቀው አያቁም ሐሰን ናስረላ በፍቅር የሚከተሏቸው ደጋፊዎች ያሏቸው ያህል አደገኛ ጠላቶችም ይከተሏቸዋል በዚህ ምክንያት በእስራኤል ሊፈጸምባቸው የሚችል ግድያን ለመሸሽ ለዓመታት ከሕዝብ እይታም ርቀው ቆይተዋል ያሉበት ባይታወቅም በየሳምንቱ ግን ተከታዮቻቸው ንግግሮችን አደርጋሉ በዚህም ሳምንት ናስረላ በሊባኖስ በዓለም ላይ ላሉ ጉዳዮች አስተያየት በመስጠት ስልጣናቸውን ከማሳየት ባሻገር በተቀናቃኛቸው ላይ ጫናን ይፈጥራሉ ልጅነትና ጉልምስና ሐሰን ናስረላህ በሊባኖስ ዋና ከተማ ቤሩት ምስራቃዊ ክፍል ውስጥ በሚገኝ የድሆች መኖሪያ ሰፈር ውስጥ በነሐሴ 1960 እንደ ኤሮውያን አቆጣጠር ነበር የተወለዱት አባታቸውም የትንሽዬ ግሮሰሪ ባለቤት የነበሩ ሲሆን ናስረላህ ቤተሰባቸው ካለው ዘጠኝ ልጆች የመጀመሪያው ናቸው ናስረላህ የአምስት ዓመት ፃን ሳሉ ሊባኖስን ክፉኛ ያፈራረሳት ሃይማኖትና ጎሳን መሠረት ያደረገው የ15 ዓመቱ የእርስ በርስ ጦርነት ሲጀመር አባታቸው ቤሩትን ለቀው ሺዓዎችን ወደሚኖሩበት የአያት ቅድማያቶቻቸው መንደር ወዳለበት ደቡብ ሊባኖስ አቀኑ የመጀመሪያና የሁለተኛ ደረጃ ትምህርታቸውን ከሺአዎች ጋር በደቡብ ሊባኖስ ተከታትለዋል ሺአዎች በኦቶማኖችና በፈረንሳዮች የቅኝ ግዛት ዘመን ተገለው መድሎ ይደረግባቸው እንደነበረ ይሰማቸዋል ከነፃነት በኋላ የክርስቲያንና የሱኒ ሊቃን ስልጣን ሲይዙ ይኸው ስሜት አብሯቸው ዘልቋል ከሊባኖስ ነፃነት በኋላ ባለው ጊዜ የክርስቲያንና የሱኒ ሚሊሻ ቡድኖች ወታደራዊ በላይነት እንዲያገኙ የውጭ ሀገራት እርዳታ ያገኛሉ በሚል ይከሰሱ ነበረ በዚህ ሁኔታ ውስጥ ሐሰን ፊታቸውን ወደ ሽዓም ሃይማኖታዊ ብቻ ሳይሆን ወደ ጎሳ ማንነታቸው ፊታቸውን አዞሩም በ15 ዓመታቸውም በኢራናዊ ሙሳ አልሳድር የተመሠረተውና በወቅቱ በሀገሪቱ ዋነኛ የሺአ ፖለቲካዊ ወታደራዊ ቡድን የሆነው አማል እንቅስቃሴ አባልሆኑም። ስደትና ወደ ሊባኖስ መመለስ ሐሰን ናስረላ በ16 ዓመታቸው ከሊባኖስ በመውጣት ወደ ኢራቋ ናጃፍ ተወስደው ነበረ በወቅቱ ለተከታታይ ዘመናት መረጋጋት ርቋት የነበረችው ኢራቅ በአብዮቶች በደም አፋሳሽ መፈንቀለ መንግስትና በፖለቲካ ግድያም እየተናጠች ነበረ ሳዳም ሁሴን ምክትል ፕሬዚዳንት የነበሩ ቢሆንም በአገሪቱ ውስጥ ከፍተኛ ተጽዕኖ ነበራቸው አሰና አስረላ ለሁለት ዓመታት ኢራቅ ውስጥ ከቆየ በኋላ ሳዳም ሁሴንና ፓርቲያቸው ባዝ ተጨማሪ እርምጃዎችን በመውሰድ የሽያ ሙስሊሞችን ለማዳከም ውሳኔ ላይ ደረሱም ከውሳኔያቸው አንዱ በኢራቅ የሃይማኖት ትምህርት ቤቶች ውስጥ የሚገኙ የሊባኖስ ሽዎችን ከሀገሪቱ ማባረር ነበረ ናስረላም ኢራቅን ከአጭር ጊዜ ቆይታ በኋላ ለመልቀቅ የሚገደዱም በሕይወታቸው ላይ ጉልህ ተጽዕኖ የነበራቸውንና በኢራን ሃይማኖታዊ መሪዎች አስተምሮ የተቀረጹትን አባስ ሙሳቪ የተባሉትን የሃይማኖት አባት ናጃፍ ውስጥ አግኝተዋል ወደ ሊባኖ ከተመለሱ በኋላ ሁለቱ ሰዎች በእርስ በርስ ጦርነት ውስጥ መሳተፍ ጀመሩ በወቅቱም ናስረላ የአባስ ሙሳቪ የትውልድ አካባቢ ወደሆነው የቤካ ሸለቆ በመሄድ ሃይማኖታዊ ጥናት ማካሄድ ጀምረው ነበረ የኢራን አብዮትና የሂዝቦላ መመስረት ሐሰን አስረላህ ወደ ሊባኖስ ከተመለሱ ከዓመታት በኋላ ኢራን ውስጥ አብዮት ተካሄደ በአባስ ሙሳቪና በሐሰን ናስረላህ ዘንድ የሚደነቁት ሮላህ ሐሚኒ የኢራንን የመሪነት ሥልጣን ጨበጡ ይህም ክስተት በሊባኖስ ሺዓዎች እና በኢራን መካከል ያለው ግንኙነት በከፍተኛ ደረጃ ተለወጠ በተጨማሪም የሊባኖስ ሺዓዎች የፖለቲካ ህይወትና የትጥቅ ትግል በኢራን በተካሄዱ ለውጦችና በሺአዎች እስላማዊ ረዕት ዓለም ተጽዕኖ መመራት ጀመረ በ1981 እንደ ኤሮውያን አጣጠር ናስረላህ በወቅቱ የኢራን እስላማዊ ሪፐብሊክ መሪ ከነበሩት ሆሚኒ ጋር ቴራን ውስጥ ተገናኝተዋል በተጨማሪም ሊባኖስ ውስጥ ለእርዳታና ለበጎ ስራዎች የኢራን ተወካይ እንዲሆኑ ተሹመዋል ናስራላ በተለያዩ ጊዜያት ወደ ኢራን ጉዞ ያደረጉ ሲሆን በዚህም በአገሪቱ የመንግስት ስልጣን ውስጥ ከፍተኛ ውሳኔ ከሚያሳልፉ ሰዎች ጋር ግንኙነት መፍጠር ችለዋል ኢራን ስልጣን በጨበጡ በሽያዎች መሪዎች ዘንድ ጸረ ምዕራብያንና ጸረ እስራኤል የሆነው አመለካከትና ፖሊሲ ከጊዜ ወደ ጊዜ እየተጠናከረ የመጣ ሲሆን ከጊዜውም የፍልስጤማውያን ጥያቄ በአብዮታዊ ኢራን የውጭ ፖሊሲ ላይ ከሁሉም ይላቀ ቦታ ይዟል በዚህ ወቅት ሊባኖስ በጦርነት ላይ ውስጥ ውስጦና ለፍልስጠማውያን ተዋጊዎች ዋነኛ መጠለያ ሆነች ከቤሩት በተጨማሪ በደቡብ ሊባኖስ ጠንካራ ይዞታ ነበራቸው በሊባኖስ ውስጥ አለመረጋጋቱ እየተባባሰ በነበረበት ጊዜ በ1982 እንደ ኤሮውያን አጣጠር እስራኤል በፍልስጠማውያን ወረራ ተፈጸመብኝ በማለት በሊባኖስ ላይ ጥቃት ሰንዝራ የአገሪቱን ሰፊ ግዛቶች በቁጥጥር ስር አስገባች የእስራኤልን ጥቃት ተከትሎ ኢራን ከኢራቅ ጋር በነበራት ጦርነት ወቅት በመደበኛ ውጊያም ሰፊ ልምድ ያዳበሩት የኢራን እስላማዊ አብዮታዊ ዘቦች ጓድ አዛዥ ከሀገራቸው ጋር ግንኙነት ያለው የሚሊሻ ቡድን በሊባኖስ ውስጥ ለመመስረት ወሰኑ የቡድኑም ስም እነሱ ኢራን ውስጥ ወደ ቅጽል ስምነት የሚጠሩት ሄዝቦላ ወይም የፈጣሪ ፓርቲ ብለው ሰየሙት በ1985 እንደ ኤሮፓውያን አቆጣጠር ሄዝቦላ መመስረቱ በይፋ ታወቀ ሐሰን ናስርላ እና አባስ ሙሳቪ ከሌሎች የአማል እንቅስቃሴዎች አባላት ጋር በመሆን አዲሱን ቡድን ተቀላቀሉ በወቅቱም ሰቤ አልቱፋያ በተባለ ግለሰብ ነበር የሚመራው ሄዝቦላ ከተመሠረተ ብዙም ሳይቆይ በሊባኖስ ውስጥ በሚገኙ የአሜሪካ ኃይሎች ላይ ጥቃት በመፈጸም በቀጠናው ውስጥ በፍጥነት ስሙን ተከለም ጉዞ ወደ ሄዝቦላ መሪነት ናስረላ ሄዝቦላህን ሲቀላቀሉ ገና የ22 ዓመት ወጣት ነበሩ በሰማናዎቹ አጋማሽ ላይ ከኢራኖች ጋር የነበራቸው ግንኙነት እየተጠናከረ ሄደ ለሃይማኖታዊ ትምህርት ወደ ኢራን አቅንተው የፋርስ ቋንቋ ቀላጥፎ መናገር በመቻል በኢራን ፖለቲካዊና ወታደራዊ መሪዎች የቅርብ ወዳጅነት ለመመስረት ቻሉ ወደ ሊባኖስ ሲመለሱም በናስረላህና በአባስ ሙሳቢ መካከል ጉልህ አለመግባባት ተፈጠረ በወቅቱ ሙሳቢ በሐፊዝ አልአሳድ የምትመራው ሶሪያ በሊባኖስ ውስጥ ከፍ ያለ ሚና እንዲኖራት ይደግፍ ነበር ናስረላ ደግሞ ሄዝቦላ በአሜሪካና በእስራኤል ወታደሮች ላይ ጥቃት በመፈጸም ላይ ማተኮር አለባት ይሉ ነበር በቡድኑ የውስጥ ደጋፊዎች ያጡት ናስረላ ብዙም ሳይቆይ በኢራን የሄዝቦላ ተወካይ ተብለው ተሾሙ ይህም ናስረላህ ወደ ኢራን እንዲሄዱና ከሊባኖስ ፖለቲካ እንዲርቁ አደረጋቸው ምንም እንኳን ኢራን ለሄዝቦላህ አጠቃላይ ድጋፍ ብትሰጥም በወቅቱ በቡድኑ ውሳኔ ላይ ተጽዕኖ ማሳደር ግን አዳግቷት ነበረም ውጤቱም ወይም ውጥረቱም ተባብሶ በ1991 እንደ ኤሮፓውያን አጣጠር ሲቢህ አልቱፋይሊስ ቡድን ከኢራን ጋር ያለውን ቅርበት በመቃወም የያዘው አቋም ከዋና ጸሐፊነት ተነስቶ በአባስ ሙሳቢ ተተካ በቡርኑ ውስጥ ከተካሄደው ለውጥ በኋላ ሐሰን ናስረላህ ወደ ሊባኖስ ተመልሰው የቡርኑን ምክትል መሪነት ቦታ መያዝ ቻሉ ይህ ወደ መሪነት መምጣት አባስ ሙሳቪ የሂዝቦላህ ዋና ጸሐፊነትን ቦታ በያዙ ከአመት ጊዜ ባነሰ ጊዜ ውስጥ በእስራኤል ሰላዮች ተገደሉ ይህም የመሪነቱን ቦታም በሐሰን ናስረላ እጅ እንዲገባ እድል ፈጠረም የናስረላህ መሪ መሆን በብዙዎች ዘንድ ከኢራን ጋር ባላቸው ልዩ ትስስር ምክንያት እንደሆነ ይታመናል በ32 ዓመታቸው የሂዝቦላህ መሪ የሆኑት ናስረላህ ከሸአ መሪዎች ጋር አንጻር ሲታዩ በሃይማኖት ትምህርት ያልበቁ በመሆናቸው ትምህርታቸውን ከመሪነት ኃላፊነታቸው ጋር ጎን ለጎን ለማስኬድ ተገደዱ ሐሰን ናስረላህ ወስደዋቸዋል ከሚባሉ ወሳኝ እርምጃዎች መካከል የተወሰኑ የሄዝቦላ ደጋፊዎችና አባላት በሊባኖስ ምርጫ ውስጥ እጩ ሆነው እንዲቀርቡ ማድረጋቸው ነው በሊባኖስ ይካሄድ የነበረው የእርስ በርስ ጦርነት ሲያበቃን አስረላ የሄዝቦላ ፖለቲካ ክንፍ ከወታደራዊ ክንፍ ጋር በመሆን በአገሪቱ ፖለቲካ ውስጥ ዋነኛ ሚና እንዲጫወት ወሰኑ በዚህ ምክንያት ቡድኑ በሊባኖስ ፓርላማ ውስጥ ስምንት መቀመጫዎች ለማሸነፍ ቻለ ነገር ግን የሄዝቦላ ቡድን የሽብር ጥቃቶችን በማቀድና በመፈጸም ይከሰስ ነበረ በወቅቱ በአርጀንቲና በሚገኙ የአይሁዶች ማዕከልና የእስራኤል ኤምባሲ ላይ የቦምብ ጥቃት ተፈጽሞ ነበረ በተጨማሪ የሊባኖስ የእርስ በርስ ጦርነትን ባስቆመው በሳዑዲ አሸማጋይነት በተደረሰው ስምምነት መሰረት ሄዝቦላ የታጠቀውን የጦር መሳሪያ ይዞ እንዲቆይ ተወስኖ ነበረም ቡርኑ ከኢራን በሚያገኘው የገንዘብ ድጋፍ ናስረላህ ለሺዎች የእርዳታ እና የማኅበራዊ አገልግሎት የሚሰጡ ትምህርት ቤቶች ሆስፒታሎችና ሌሎች የበጎ አድራጎት ተቋማትን ለማቅረብ ችለዋል ይህ የናስረላህ ተግባር በሊባኖስ ውስጥ የሺ ፖለቲካና ማኅበራዊ እንቅስቃሴ ዋነኛ ገጽታ አሆኖ አሁንም ቀጥሏል የእስራኤል መውጣትና የናስረላህ ዝና በአውሮፓውያኑ 200 እስራኤል በወረራ ከነበረው ከደቡብ ሊባኖስ ሙሉ ለሙሉ ለቅ እንደምትወጣ ስታሳውቅ ሄዝቦላ ይህንን እንደ ራሱ ታላቅ ድል የወሰደ ሲሆን ናስረላ አድናቆትን አግኝተውበታል እስራኤል በፈቃዷ ያለምንም ድርድር ከሊባኖስ ግዛት ብትወጣም ህዝቦላህ ትጥቁን እንዳነገተ በአገሪቱ ፖለቲካ ውስጥ ሀያል ሆኖም እስካሁን ድረስ አለ ኋላ ላይ ግን ከእስራኤል ጋር በተደረገው ድርድር ናስረላህ ከ መቶ በላይ ፍልስጤማውያን ሊባኖስያንና የሌሎች አረብ ሀገራት እስረኞችን ለማስለቀቅ ችለዋል በዚህ ጊዜም ናስረላህ ከምንም ጊዜ በላይ ሀያልና ተጽዕኖ ፈጣሪ ሆኖ ታየ በዚህ ሳቢያ የሊባኖስ የፖለቲካ ተንታኞቻቸው ናስረላህን ለመገዳደርና ነገሪቱ ፖለቲካ ውስጥ እየሰፋ የመጣውን ተጽዕኖ ለመከላከል ከባድ ፈተናም ገጠማቸው